ተቃዋሚ ፖለቲካ ፓርቲ አመራሮች የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከገዢው ፓርቲና መንግስት መሪነት ለመልቀቅ ጥያቄ ማቅረባቸውና እንደምታው ወቅታዊ ሀገሪቱ ሁኔታና ሊወሰዱ በሚገቡ እርምጃዎች ላይ ከኢቢሲ ጋር ቆይታ አድርጓል። ፓርቲዎቹ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የመልቀቂያ ጥያቄ ማቅረባቸው በዲሞክራሲ ስርዓት ግንባታ ውስጥ የሚበረታታና አስተማሪ ቢሆንም ለችግሮቹ ግን ብቸኛ መፍትሄ አይሆንም ብለዋል። እሳቸው ይሄን ውሳኔ መወሰን ጉዳይ ለኔ ብዙም ያልተጠበቀ አይደለም። አንድ አራያነት ያለው ሚና ሊሆን ይችላል። በዛ ደረጃ ልናየው እንችላለን። ነገር ግን አሁን አገሪቱ ውስጥ የተፈጠረውን ችግር በመፍታት ረገድ ሚናው ብዙ ነው ብዬ አላምንም። ምክንያቱም አሁን አገሪቱ ውስጥ የተፈጠረው ችግር የተፈጠረው አቶ ኃይለማርያም ወደ ስልጣን ከመጡ በኋላ ነው ብዬ አላምንም። ኃላፊነቴን በአግባቡ ባለመወጣቴ ይሄ ችግር ስለተፈጠረ ችግሩ የኔ ነውና እኔ ስወርድ ይፈታል፣ እኔ መፍትሄ ይሆናለሁ ነው ሙሉ ኃላፊነት የሚወሰደው። በዛ አሁን እኮ የችግሩ አካል ስለመሆናቸው የገለጹት ነገር የለም። የመፍትሄ አካል ለመሆን ነው የወረድኩት የምለው ነገር የችግሩ አካል መሆናቸውን ባልገለጹበት ሁኔታ ለእኔ ግልጽ ነው ብያለ። እሳቸው በመልቀቃቸው አንድ ምናልባት ወደነ ፓርቲም ቢሆን ስልጣን በፈቃደኝነት ለቃለሁ ማለት ምናልባት ለኢትዮጵያ አዲስ ነገር ሊመስል ይችላል። በሌላ መንገድ በበጎ መንገድ ሊያስተምር የሚችል ሊሆን ይችላል በሀገራችን ተጨባጭ ሁኔታ። ከዚህ ውጭ ግን እንደ አንድነት ወይም እንደ ተቃዋሚ ፖለቲካ ፓርቲ የጥያቄያችንን ይመልሳል ማለት አይደለም። ሀገሪቱ በአሁኑ ወቅት ከምትገኝበት አስቸጋሪ ሁኔታ ውስጥ ለመውጣትም መንግስት የሚመለከታቸውን ኃይሎች ባሳተፈ መልኩ ለብሔራዊ መግባባት ቅድሚያ ሊሰጥ ይገባል ብለዋል። ጥያቄ ነበር፣ የህዝብ ጥያቄ በአግባቡ ምላሽ ሳይሰጠው ቆይቷል እስካሁን ድረስ። ይሄ ቀውስ ተፈጠረ፣ ያ ቀውስ በአግባቡ አልተያዘም፣ ግን አሁን መያዝ አለበት። ከዚህ ደግሞ የሚቀጥለው የዚህ ሀገር ባለቤት የሆኑ ኢትዮጵያውያን ባለድርሻዎች ስለሆኑ ስልጣናቸውን በጥቅቁ ይህን ቀውስም ለማስቀረት ብሔራዊ መግባባት፣ ብሔራዊ እርቅ ያስፈልገናል። የጋራ ብሔራዊ መግባባት ያለበት የጋራ ሰነድ የጋራ ህገ መንግስት ማለት ከማየት ከማሻ ያለውን ማለት ያለውን ህገ መንግስት አይቶ ተማምኖ የጋራ መግባባት ያለበት ሰነድ እስከ ማውጣት ድረስ ይጀምራል። ከዛ ደግሞ በጋራ የሁሉም ዜጋ መብት እየተጠበቀ ተግባር ላይ የሚውልበት ሂደት ውስጥ መገባት ያስፈልጋል። ለዚህ ደግሞ ኢህአዴግ ብቻኛ መፍትሄ አይደለም። ሌሎችንም ስቴክሆልደሮች ኢትዮጵያውያኖች በዚህ ላይ ኮንሰርን ያላቸውን የሚያገባቸውን ፖለቲካ ኃይሎች ሁሉ በትክክል ተሳትፈው ተወያይተው የሚያስተካክሉትን አስተካክለው የሚያዳብሩትን አዳብረው የሚሄዱበትን ሁኔታ እስከ መፍጠር ድረስ መሄድ አለ። ህብረተሰቡ ሀገሪቱ አሁን ያለችበት ሁኔታ እጅግ አሳሳቢ በመሆኑ ሰላማዊና የሰከነ መንገድን ሊከተል ይገባል ብለዋል። ፓርቲዎቹም ህዝቡ ከምሬቱ ተነስቶ አሁን ዋጋ እየከፈለ የሚያደርገው ትግል የማይፈልገውን ውጤት እንዳያመጣ ጥንቃቄ ማድረግ አለበት። ከመቼውም ጊዜ በላይ በሰከነ ሁኔታ በሆደ ሰፊነት ነገሮችን በጥንቃቄ ማየት የምንገደድበት ወቅት ላይ ነው የገባ ነው። ስለዚህ ህዝቡ ይህን ማሰብ አለ። ሁለተኛ ህዝቡ የሚያደርገው ትግል መቀጠል አለበት። ሲቀጥል ግን ህጋዊ መሆን አለበት፣ ሰላማዊ መሆን አለበት። ሁለተኛ በተደራጀ ሁኔታና በተጠና ሁኔታ የሚካሄድ መሆን አለበት።